አካል ጉዳተኞች እንግዲህ በማህበራዊ ፖለቲካይና ኢኮኖሚያዊ ሀገራዊ ህልውና ላይ ያላቸው ተሳትፎ ከፍ እንዲል ሰፊ ስራዎች እየተሰሩ እንዳሉ ይስማናል። ነገር ግን አሁንም ከንቀፋቶች ከተግዳሮቶች አልተሻገርንም የሚል ሐሳብ በእነሱ በኩል ደግሞ ይነሳል። እውነት ነው። በተለይ አካል ጉዳተኞች ያላቸውን ኃይል ያላቸውን አቅም በመጠቀም ለሀገራቸውም ለራሳቸውም የበኩላቸውን አስተዋጽኦ ለማበርከት ማህበረሰቡ ጋር ያለው አስተሳሰብ ጫና ፈጥሮብናል የሚል ነገር በተደጋጋሚ ያነሳሉ። ዛሬም ይህን ጉዳይ ታሳቢ አድርገን አንድ እንግዳ አናግረናል። ባልደረባችን እስከዳር እየኩኑ አምላክ ናት ቆይታ ያደረገችው ከግለሰቡ ጋር። እስቲ እሱን ተሞክሮ እንከታተልና አጠቃላይ ያለው ሁኔታ ምን ይመስላል ነው እንግዳ ጋር ተናገረ። ስራ ከፊል አብስትራክት ስራ ነው። ሙሉ ጊዜን በስዕል ስራን ማሳልፈው ስዕል የጀመርኩት ይሄ ነው የሚባል ጊዜ የለውም። ግን ማስታወሰው በልጅነት በጣም በልጅነት ወቅት ጊዜ ሊሴ ገብረ ማርያም ማር ነበርና እዛ የነበረ ጊዜ የሚሰጠን ቀለም አለ። ያን ቀለም በእጃችን እናጨማልቀን እና ከዛን ጊዜ ተጸነሰ ይመስለኛል። እና ሌላ ሙያዎችም እንጨትን ብየዳም በብዙ መንገድ ተሰማርቻለሁ። ግን የምወደው ልክ ውስጥ ያለው ስዕል ነው። አካል ጉዳተኞች የተፈጠሩ ከጊዜ በኋላ ነው። በቃ እንደተመረኩኝ ወደ ስራ ዓለም ልገባ በቃ የምወደው ሙያ በቃ አስፍቼ ማህበረሰብ ውስጥ ተቀላቅዬ በጣም ትልቅ ህልብ ነበረኝ። እንደዚህ የሚሆን እንደዚህ በዚህ ተወሰኝ ሁሉ እቀራለሁ ብዬ አስቤ መላቅ። ግን ባልታሰበው ሁኔታ ጠዋት ከመኝቴ ስነሳ እንዲህ ተሰብስቦ ትናለኝ እንግዲህ ተሰበሰበ። በቃ መራመድ አልቻልኩም። በዛው ህክምና ስከታተል ቆየው። ከአንዱ እግሬ ወደ አንዱ እግሬ ተላለፈ ምናምን በቃ እንደዚህ ደረጃ ሆኗል። የሚሰራው አእምሮ ነው። አእምሮ የሚያቅተው ነገር ምንድን ነው? ሄዶ የሆነ ነገር ማምጣት ነው፣ ሄዶ የሆነ ነገር ማንሳት ነው። ግን በአእምሮ ብዙ ነገር ይሰራል እና አሁን ከነ ብሩጌ ጋር በጣም እገናኛለሁ፣ በጣም እንሰራለን። ከሌሎችም ጋር አስተማሪ የሆኑ አካል ጉዳት ያለባቸው ሰዎች አሉ፣ እነሱንም አያለሁ እከታተላለሁ። እና ሙሉ ነን፣ ብዙ አስተዋጽኦ ማድረግ እንችላለን። በጣም በርካታ ኤግዚቢሽን አሳይተናል፣ በግልም በቡድንም እና ብዙ ከብሩኬሽ ጥላ ጋር በመገናኘታችን ሄደን እሱ ጋለሪ አሳይተን በጣም ተደንቀን ብዙ ሚዲያዎች መጥቶ አይተውልናል። ሙሉን ጊዜ የምትጠቀመው ያው ቅርብ ያለች ባለቤቴ ነች። የምትሰሪውን ነገር አንቺ ውስጥ ያለውን አቅም መጠቀም የምትችበት መንገድ ነው አካል ጉዳት እና ልትወሰኝበት ተስፋ ልትቆርጭበት በቃ ይሄ አበቃለኝ የምንልበት ዘምትን ጊዜ እንትን አስተሳሰብ አይደለም ቢፈጥረው የሆነ ቦታ ላይ መድረስ እንችላለን፣ የሆነ ነገር ማድረግ እንችላለን። በአካል ጉዳት ውስጥ ሆኖ አካል ጉዳተኝነት መስራት አለመቻል አይደለም የሚለውን ጽንሰ ሀሳብ ለማሳየት የተሞከረበትን የግለሰብ ታሪክ ነበር ተከታትላችሁ የተመለሳችሁ። የተወደዳችሁ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። ያሉ ችግሮች ምንድን ናቸው? በአካል ጉዳተኞች የሚነሱ ተደጋጋሚ ሀሳቦችን ለመሻገር ምን እየተሰራ ነው የሚሉና ተያያዥ ጉዳዮችን የምናነሳሳበት ይሆናል። እንግዳችን የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ፕሬዚዳንት ወይዘሮ ምህረት ንጉሴ እዚህ ስቱዲዮ ተገኝተዋል። በማለዳ እናመሰግናለን። እንኳን ደህና መጡ ብለናል። እንኳን ደህና ቆያችሁ። እንግዲህ አካል ጉዳተኝነት መስራት አለመቻል አይደለም የሚለው የሚታይ ነገር ነው። ምክንያቱም አካል ጉዳተኞች ሆነው በርካታ ትልልቅ ስራዎችን የሰሩ ግለሰቦችን እናውቃለን እና ከዚህ አንጻር በተለይ በየትኛውም የማህበረሰብ ክፍል ውስጥ ያሉ አካል ጉዳተኞች መገለል ሳይደርስባቸው መስራት የሚችሏቸውን ስራዎች ደግሞ በደንብ መስራት እንዲችሉ እና ለሀገራቸውም ለራሳቸውም ትልቅ አበርክቶ ማበርከት እንዲችሉ በተለይ በእናንተ ማህበር በኩል እንደው የድጋፍ ማዕቀፍ ይኖር ይሆን? እውነት ነው። አንዱ ስራችን አካል ጉዳተኞች ራሳቸውን አብቅተው የተሻለ ስራ እንደ ሀገር መስራት የሚችሉበትን ሁኔታ ማመቻቸት ነው። ፌዴሬሽናችን ማህበራትን ያደራጃል፣ አቅማቸውን ያጎለብታል። ማህበራት ደግሞ በየአካል ጉዳቱ የተደራጁ ስለሆኑ አባላቶቻቸውን በዚህ ረገድ እንዲያግዙ እናደርጋለን ማለት ነው። እንግዲህ አሁን ያለንበት ወቅት የመብት የሂውማን ራይት ወቅት ነው ተብሎ ነው የሚታሰበው። በፊት የነበረው የቻሪቲ ሞዴል ወይም ደግሞ የሜዲካል ሞዴል ይባል ነበር እና ከጤና ጋርና እንዲሁም ደግሞ ከእርዳታ ጋር ብቻ የተያያዘ አተያይ ነበረ ማህበረሰቡ የነበረው። አሁን ግን የእኩልነት የሰብአዊ መብት የሚከበርበት ጊዜ ሆኗል። ስለዚህ የማብቃትን ጉዳይ ከዛ አንጻር ሁሉ እናየዋለን። የተባበሩት የአካል ጉዳተኞች መብት ኮንቬንሽንም ይሄንኑ የሚያረጋግጥ ይሆናል። ስለዚህ አካል ጉዳተኞች ሁሌ ተረጂ ብቻ ሆኖ ቤታቸው ተቀምጠው የሰዎችን እጅ የሚጠብቁ ሳይሆኑ ያላቸውን አቅም አውጥተው
አሁን እንዳየነው አይነት ቪዲዮ በተለያየ ዘርፍ በዚህ በስዕሉ በኪነ ጥበቡ ብቻ ሳይሆን በሌሎች በተለያዩ ዘርፎች ውስጥ የሚገባቸውን አግኝተው እንደ ማህበረሰቡ መንቀሳቀስ የሚችሉበትን ሁኔታ የማመቻቸት ኃላፊነትን እንወስዳለን ማለት ነው። ከዚህ ጋር ታይዞ አካል ጉዳተኞች እንግዲህ ተሰጧቸው ረቂቅ የሆኑ ግለሰቦችን እናያለን። ብዙ ጊዜ እኛም መንገድ አድርገናቸው ዜናም ፕሮግራም ሰርተንላቸውም እና በጣም አያሌ ቁጥር ያላቸው ናቸው። እነሱ ብቻ ናቸው ግን ማለትም አይቻልም። ተሰጦ ያላቸውን ሰዎች ሲነሳ ታላቁ የፊዚክስ እና የስነ ህዋ ሊቁ ስቴፈን ሃውኪንግ ይነሳል። ምን ያክል የአካል ጉዳተኝነት እየፈተነው ከምድር አልፎ የህዋ ሳይንስ ጥናትና ምርምሮችን ሲሰራ ተሰጦዬ ነው ይል እንደነበረ መቼም አካል ጉዳተኞች በቅርብ ያውቁታል ብዬ ነው የማስበው። ሌላውም ዓለም እንደዛ። እንደዚህ ያሉ ነገሮችን ለመስራት ግን አነቃቂ እና የማህበረሰብ አንቂ አካል ጉዳተኞች ያላቸውን ተሰጦ በሚገባ አውጥተው ለማህበረሰቡ፣ ለሀገር፣ ለወገን በሚዳረስ መንገድ እንዲሰሩ አነቃቂዎች ያስፈልጓቸዋል የሚል ጽንሰ ሀሳብ ይነሳል እና እነዚህን ሰዎች በማምጣት ረገድ ማህበራዊ አንቂዎች ከነሱ ጋር ያላቸውን ቅርበት ተጠቅሞ ተሰጧቸውን አውጥተው ሀገርን ሊገነባ የሚችል ሀሳብ እንዲያዋጡ በማድረግ ረገድ ምንድን ነው እየሰራችሁ ያላችሁት? እዚህ ላይ ትንሽ ብንቆይበት ደስ ይለኛል። እንግዲህ ለምሳሌ አሁን እንደነ ብሩክ የሽጥላ አይነት ሰዎችን ሁል ጊዜ እንደ ለማሳያነት ሌሎችን ለሌሎች አራያ እንዲሆኑ የማድረግ ነገር ሁላችንም አይናችንን እንጠልባቸዋለን። እንደነ ሎሬት የት ነበርሽ አይነት ሰዎች እንዲገኙና ተሞክሯቸውን እንዲያቀርቡ የማድረግ እንቅስቃሴዎች ይኖራሉ። ስለዚህ ይሄ ምን ያበረታታል? አንደኛ አካል ጉዳተኛው ራሱ ደብቆ ራሱን ማህበረሰቡ አይቀበለኝም፣ ወደ ውጭ ወጥቼ የኔን ታለንት የሚቀበልና የሚያየለን ብሎ የሚያስበውን የአካል ጉዳተኛ ማህበረሰብ እንዲወጣና ያለውን ችሎታ እንዲያሳይ ለሀገር ማበርከት የሚችለውን ነገር እንድናገናኝ የማድረግ ስራዎችን እንሰራለን። ከዛ ራሳቸው እንዲያስተዋውቁ የማድረግ በየማህበሩ የሚሰሩ ስራዎች አሉ። ከዚህ ባሻገር ደግሞ ይሄንን እንደነዚህ አይነት ሰዎችን መርዳት ያስፈልጋል ማህበረሰቡ። ከዛ አንደኛ አካል ጉዳተኞች ራሳቸውን አውጥተው ገፍተው መጥተው ከማህበረሰቡ ጋር ራሳቸውን መቀላቀል ይገባል። ከዛ ማህበረሰቡ ደግሞ ሲቀበል እንዴት ነው የሚለው ላይ ደግሞ ሌላ ስራ መስራት አለበት። ስለዚህ ትልቁ ስራችን ማህበረሰቡ ላይ ግንዛቤ መፍጠር፣ አካል ጉዳት ማለት ምንም አይነት አይደለም፣ አካል ጉዳተኝነት ከማህበረሰቡ አግላይነትና እንቅፋት የተነሳ ነው እንጂ ወደ ኋላ ሊቀር የሚችለው ኢቭን አማርኛ እንግሊዘኛ ቃሉ ዲዚቢሊቲ የሚለው ቃል ኢምፔርመንት ፕላስ ቤሪየርስ ብለው ነው የሚያስቀምጡት ፈረንጆቹ። ስለዚህ ኢምፔርመንቱ ብቻውን ወይም አካል ጉዳቱ ብቻውን ይሄንን ሰው ወደ ኋላ አያስቀረውም፣ ግን ተግዳሮቶቹና እንቅፋቶቹ ናቸው። ስለዚህ እንቅፋትና ተግዳሮቶችን የማስተካከል ስራ የሁላችንም ኃላፊነት ይሆናል ማለት ነው። ከዚህ ረገድ ለምሳሌ እንደነዚህ አይነት ዛሬ ያየነው አይነት ያሉ መውጣት የሚገባቸውን ትኩረት ሊሰጣቸው የሚገቡ አካል ጉዳተኞች አሉ። ችሎታ እያላቸው መስራት እየቻሉ ነገር ግን በቤት የቀሩ ብዙ አሉ። ስለዚህ እነዚህ አይነት ሰዎችን መንግስት ብቻ አይደለም ሁሉም የማህበረሰብ ክፍል ሊያግዛቸው ሊረዳቸው እና ወደሚፈልጉበት ቦታ ልናደርሳቸው ይገባል። ይሄ ደግሞ የማመቻቸቱ ስራ፣ አክሰሰብል የማድረግ ስራ፣ ምቹነትን መፍጠር፣ እነዚህ ሁኔታዎች ከተመቻቹና እርዳታ ለሌላ ነገር የምናደርጋቸውን እርዳታዎች ሰው ራሱን ችሎ ለአገር የሚሆን ነገር መስራት እንዲችል የማድረግ ስራ ላይም ትኩረት አድርገን ብንሰራ የተሻለ ይሆናል። ስለዚህ አሁን እንደነዚህ አይነት አካል ጉዳተኞችን ማገዝና ወደ ላይ ማውጣት ሁላችንም ኃላፊነት ልንወስድ ይገባል ይላሉ። አዎ በጣም ትክክል ነው። ለአንድ ተቋም ብቻ የሚታወ ኃላፊነት አይደለም። ምክንያቱም በየቤታችን ሊሆን ይችላል፣ በየቤታችን ባይሆን እንኳን በየአቅራቢያችን አካል ጉዳተኛ ሰዎችን ልናቅ እንችላለን፣ ልናይ እንችላለን። ስለዚህ ማህበረሰቡ ከማህበረሰቡ ነው የሚጀምረው፣ ድጋፍ ማድረግ ማበረታታት የሚለው ነገር ማለት ነው። ከዛ ባለፈ ግን ምናልባት መንግስታዊ ያልሆኑ የግል ድርጅቶች ሚናስ ምን ይመስላል በዚህ ረገድ? ምክንያቱም ቀደም ሲል እንዳልነው በጋራ መስራትን የሚጠይቅ ጉዳይ ነው እና በእናንተም በኩል አብሮ በቅንጅት የመስራቱ ነገር የግል ድርጅቶችስ ሚና እዚህ ላይ ትኩረት አድርገው አካል ጉዳተኞች ላይ ትኩረት አድርገው የሚሰሩ የግል ድርጅቶችስ ሚና ምን ይመስላል? እንግዲህ እኛ እንደ ፌዴሬሽን እንደ ማህበራትም በየበሩ እያንኳኳን ነው ከኛ ጋር ስሩ ለማለት ማለት ነው። ምክንያቱም አሁን ባለው በነበረው ትሬንድ ምንድን ነበረ ችግሩ? ለምሳሌ ሰዎች ሴቶች ላይ ይሰራሉ፣ አካል ጉዳተኛ ሴቶች ላይ ላይሰሩ ይችላል። ወጣቶች ላይ ይሰራሉ፣ አካል ጉዳተኛ ወጣት ላይ ያለ መስራት። እንደዚህ እያለ እያንዳንዱ ማህበረሰብ ውስጥ የሚሰሩ ድርጅቶች አካል ጉዳተኛን ይረሳሉ። ስለዚህ ወጣት ስንል ሁሉንም ወጣት አማክለናል፣ ሴት ወንድ በእድሜ ብለን ስናይ
አካል ጉዳተኛ የሚለው ማስገባታችንን መርሳት የለብንም። ይሄን ነው ሁሌ የምንነግረው። ስለዚህ ያንን ትኩረት አድርገን የምንሰራ ከሆነ ይሄ እንግዲህ አካል ጉዳተኝነት በግልጽ ሲቀመጥ የሰው አይነት ነው። ሰዎችን ለምሳሌ በአይነት ስንከፋፍል ሴት፣ ወንድ፣ ወጣት፣ ሽማግሌ እንደገና ደግሞ በእድሜም እንደዚሁ በጾታም ያለን እንከፋፍላለን። ስለዚህ አንዱ ሰዎችን የምንከፋፍልበት ሁኔታ ነው አካል ጉዳተኝነት። ስለዚህ ሁሌ ሰዎችን ከፋፍለን የምንይዝበትን ስራዎች ሁሉ አካል ጉዳተኞች የሚለውን ማስገባታችንን ማረጋገጥ አለብን። ያን ጊዜ ሁሉንም አካል ጉዳተኛ ለመድረስ እንሰራለን። ስለዚህ አሁን ችግሮች የሚያጋጥሙን የመንግስታዊ ያልሆኑ ድርጅቶችም ሆኑ የግል ድርጅቶች ስራዎችን ሲሰሩ አካል ጉዳተኛ የምትለዋን ከውስጥ ይረሷታል። እና አካል ጉዳተኞችን ትይዛላችሁ ስንላቸው አይ እኛ ወጣቶች ላይ ነው የምንሰራው፣ አይ እኛ ህጻናት ላይ ነው፣ አይ እኛ ሴቶች ላይ ነው ካሉ ሴት አካል ጉዳተኞችስ፣ ህጻናት አካል ጉዳተኞችስ፣ ወጣት አካል ጉዳተኞችስ የሚለውን ምላሽ መስጠት አለብን። ስለዚህ ይሄንን የማብቃት ስራ እየሰራ ነው። እኛ ግንዛቤ ላይ በስፋት እንሰራለን። ችግሩ የግንዛቤ ነው። ሄዶ ሄዶ የሰዎች ጭንቅላት ጋር ስለሚሄድ እሱ ላይ በጣም አበክረን እንሰራለን። አሁንም ዛሬም እንዲማሩም እና እንዲያስተውሉት የምንፈልገው ሁሌ የማህበረሰቡ አንድ አካል መሆኑን አካል ጉዳት አድርገን ይዘን ከሄድን የተሻለ ስራ እንደ ሀገር ሁሉን የምታቀፍ ሀገርም መመስረት እንችላለን ማለት ነው። ግሩም ሀሳብ ነው። ምናልባት ከተገናኘን አይቀር በብዛት ደግሞ አካል ጉዳተኞች በሌላኛው አንግል የሚያነሷቸው ሀሳቦች ማህበራዊ ግልጋሎት የሚሰጡባቸው ቦታዎች ለአካል ጉዳተኞች ምቹ አለመሆን የሚል ነው። ዝም ብለን በቀላሉ ህንፃዎችን፣ የኤቲኤም ማሽኖችን አጠቃቀም በተመለከተ ወይ ደግሞ ቴክኖሎጂን የታገዘ በተመለከተ ልዩ ድጋፍ የሚሹም የማህበረሰብ ክፍሎች እንደመኖራቸው ያክል እዚህ ቦታ ላይ ሰፊ ክፍተት እንዳለ ይታያል። ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ፣ ከፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስቴር በጋራ ሆኖ በመስራት በኩል በምን አይነት መንገድ ነው እየሄዳቸው ያላችሁት? እንግዲህ አዲስ አበባ ላይ ብቻ መሰረት አድርገው የሚሰሩ የአካል ጉዳተኛ ማህበራት አዲስ አበባ ላይ ካለው የሰራተኛ ማህበራዊ ጉዳይ ቢሮ ጋር በጥምረት ይሰራሉ። እንደውም ቢሮቸውም እዛው ግቢ ውስጥ ነው። በደንብ እንደሚሰሩ እናውቃለን። እኛ እንደ ፌዴራል ስለሆነ የምንሰራው ከሰራተኛ ማህበራዊ ጉዳይ ጋር በጣም እንሰራለን። አሁን አንድ አመት ከምናምን የሆነው የአካል ጉዳተኞች ዳይሬክቶሬት ለመጀመሪያ ጊዜ በሰራተኛ ማህበራዊ ጉዳይ ሲመሰረት ትልቁን ሚና የወሰድ ነው እኛ ነን። አዲሱ በተለይ የመንግስት መዋቅር ከተቀየረ በኋላ አዲሱ መንግስት ከመጣ ወዲህ ትልቅ ጥያቄ አዳዲስ ሚኒስትሮች ከተመሰረቱ በኋላ ትልቅ ጥያቄ አቅርበን ነበረ። ጥያቄያችን ምንድን ነበረ? በተለየ ሁኔታ የአካል ጉዳተኞች የሚታይበት ምክንያቱም የማህበራዊ ዘርፍ ተብሎ በሰራተኛ ማህበራዊ ጉዳይ ሚኒስቴር ውስጥ መዋቅር ነበረው። ያ ግን በደንብ እያየው አይደለም፣ አይገመገምም። በሌሎቹ አገልግሎቶችና ስራዎች ላይ ጥሩ ውጤት ቢያመጣ አካል ጉዳተኛ ላይ ቢደክም፣ ስለዚህ አካል ጉዳተኛ ላይ ቢደክምም እያለ የሚያልፍ አይነት ሁኔታዎች እንዳሉ አስተውለን ነበር። ስለዚህ ድምፃችንን ከፍ አድርገን በደንብ የምንፈልገው ነገር እንደሆነ አስታወቅን። ከመዋቅር ጀምሮ በደንብ እጅ ለእጅ ተያይዘን ይህን ዳይሬክቶሬት አሁን እውን አድርገነዋል ማለት ነው። የአካል ጉዳተኞች መከታተያ የአካል ጉዳተኞች ጉዳይ መከታተያ ዳይሬክቶሬት ተብሎ ተቋቁሟል። ሰራተኞች ሁሉ ቅጥር ውስጥ አብረን እንድንሰራ ነው የተደረገው በሚኒስትሩ። በዚህ አጋጣሚ ሚኒስትሮቹን በወቅቱ የነበሩትን እነ ዶክተር ሂሩትን እነ ዶክተር ኤርጎጌን በጣም እጅግ አድርጌ ማመስገን ወዳለሁኝ። ትልቁን ሚና ነው የተጫወቱት። እድሉን ሰጥተውን የራሳችንን ጉዳይ በራሳችን እንዲያልቅ እድሉን ሰጥተውናል። አሁን ዳይሬክቶሬቱ እንግዲህ በእግር ቆሞ ስራ ጀምሯል። አሁንም ግን ዝም አንልም፣ ምክንያቱም የማብቃት ስራ ያስፈልጋል። የአካል ጉዳተኞች መብት ምን ማለት ነው? በዓለም አቀፍ ደረጃ ምን ይመስላል? በጎረቤት ሀገሪቶቻችን እንዴት እየተሰራ ነው? የአካል ጉዳተኞችን ጉዳይ እንዴት እንስራው የሚለውን ስራ በጋራ አብረን ሆነን እየሰራን ነው። አሁን በቅርቡ ደግሞ የአካል ጉዳተኞች መብት ኮንቬንሽንን ማስፈጸም የሚችል አስገዳጅ ህግ ለማውጣት ከሰራተኛ ማህበራዊ ጉዳይ ሚኒስቴር ጋር ሆነን በጋራ እየሰራን ነው። በቅርቡ ጥሩ መብታችንን ማስፈጸም የምንችልበትን እንግዲህ መንገድ እንጀምራለን ብለን እናስባለን። እሱን ስናይ ደግሞ መልሰን ተገናኝተን ሰፊ ሀሳቦች እንጋራለን ብለን እናስባለን። በጣም ነው የምናመሰግነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት ወይዘሮ ምህረት ንጉሴ መልካም ቀን ይሁንልዎት። እናመሰግናለን። እግዚአብሔር ይስጥልኝ።